ዳዊት ንጉሠ እስራኤል በዓለ መዝሙር ሰናይ ወጥኡም ቃለ ታለበ ወነ ነገረ ፉካሪ ሁሉ አምሳለ ከመ ወድሳለ ማርያም ድንግል ይጸርዩ እንበል። ሐሙስ የምንጸልይ መዝሙረ ዳዊት 91 እግዚአብሔር ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ በማለዳ ምሕረትን በሌሊትም እውነትን ማውራት 10 አውታር ባሉ በበገና ከምስጋና ጋር በመሰንቆ አቤቱ በስራ ደስ አሰኝተኸኛልና በእጅ ስራ ደስ ይለኛልና። አቤቱ ስራ እጅግ ትልቅ ነው፣ ሀሳቤም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለ ይህን አያስተውልም። ኃጢአተኞቹ እንደ ሳር ቢበቅሉ አመፃ የሚያደርጉ ሁሉ ስለመለሙ ለዘላለም ዓለም እንዲጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶች ይጠፋሉና አመፃን የሚሰሩ ሁሉ ይበተናሉና። አንድ ቀንድ እንዳለ ከፍ ከፍ ይላል። ሽምግልናዬ በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱ ዘንድ አመፃ የለም። መዝሙር 92 እግዚአብሔር ነገሰ፣ ክብርን ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀ። ዓለምን እንዳትናወጥ አጸናት። ዙፋኔ ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። አቤቱ ወንዞቹ ከፍ ከፍ አደረጉ፣ ወንዞቹ ቃሎቻቸው ከፍ ከፍ አደረጉ። ከብዙ ውሃዎች ድምፅ፣ ከባህር ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው። ምስክር እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤት ቅድስና ይገባል። መዝሙር 93 እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል። ለትዕቢተኞቹም ፍዳቸው ከፈላቸው። አቤቱ ኃጢአተኞቹ ኃጢአታቸውን እስከ መቼ ይጎዳሉ? ይከራከራሉ፣ አመፃንም ይናገራሉ። አመፃንም የሚያደርጉ ሁሉ ይነግራሉ። አቤቱ ሕዝብን አዋረዱ፣ ርስትን አስቸገሩ። ባልቴትና ድሃ አደጉ ገደሉ፣ ስደተኞቹም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የሕዝብ ድንቆሮች ሆይ አስተውሉ። ሰነፎች መቼ ይጠበባሉ? ጆሮን የተከለ አይሰማንም? ዓይን የሰራ አያይንም? አሕዛብንስ የሚገስጸው ለሰው እውቀት የሚያስተምረው እሱ አይዘልፍም? የሰዎች ሀሳብ ከንቱ እንደሆነ እግዚአብሔር ያውቀዋል። ለኃጢአተኞች ጉድጓድ እስኪቆፈር ድረስ ከክፉዎች ዘመናት ይወግዱ ዘንድ። አቤቱ አንተ የገሰጽከው
ሕግህን ያስተማርከው ሰው ምስጉን ነው። እግዚአብሔር ሕዝቡንም አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስኪመለስ ድረስ ልበ ቀኖች ሁሉ ይከተሏታል። በክፉዎች ላይ ለእኔ የሚቆሙ ማን ነው? አመፃንስ የሚያደርጉ ላይ ለእኔ የሚከራከር ማን ነው? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ ተሰናከሉ ባለው ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ልቤ እንደ መከራዋ ብዛት መጽናናት ነፍሴ ደስ ያሰኛት። በሕግ ላይ አመፃ የሚሰራ የአመፃ ዙፋን ካንተ ጋር አንድ ይሆናልን? የጽድቅ ነፍስ ያደቡበታል፣ በንጹህ ደምም ይፈርዳሉ። እግዚአብሔር መጠጊያ ሆነኝ፣ አምላኬ የተስፋዬ ረዳቴ ነው። እንደ በደላቸው እንደ ክፋታቸው ፍዳቸውን ይከፍላቸዋል። አምላካችን እግዚአብሔር ያጠፋቸዋል። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችንም እልል እንበል። በምስጋና ወደ ፊቱ እንድረስ፣ በዝማሬም በእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና በአምላክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር አሕዛብን ሕዝብን አይጥላቸውም። የምድር ዳርቻዎች በእጁ ውስጥ ናቸው። የተራሮች ከፍታዎች የእርሱ ናቸው። ባህር የእርሱ ናት፣ እርሱም አደረጋት። የብስን እጆች ሰራት። ኑ እንስገድ፣ ለእርሱ እንገዛ። በእርሱ ባደረገን በእግዚአብሔር ፊት እንንበረከክ። እርሱ አምላካችን ነውና፣ እሱ የማሰማሪያው ሕዝብ የእጁ በጎች ነንና። በምድረ በዳ እንደ ተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁ አታንጹ። የተፈታተኑን አባቶቻችን ፈተኑን፣ ስራዬንም አዩ። ያቺ ትውልድ 40 ዓመት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱ መንገዱን አላወቁም አሉ። ወደ እረፍትም እንዳይገቡ በቁጣ ማሉ። መዝሙር 95 ለእግዚአብሔር አዲስ ምስጋናን አመስግኑ። ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔር አመስግኑ፣ ስሙን ባርኩ። ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ተአምራትንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውን ብዙ ነውና በአምላክትም ሁሉ ላይ የተፈራ ነውና። የአሕዛብ አምላክት ሁሉ አጋንንት ናቸውና። እግዚአብሔር ግን ሰማያትን ሰራ። ምስጋናና ውበት በፊቱ ቅድስናው ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብር ምስጋና ለእግዚአብሔር አምጡ። ለስሙ የሚገባው ክብር ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮቹም ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትናወጥ። በአሕዛብ መካከል እግዚአብሔር ነገሰ በሉ። እንዳይናወጥም ዓለምን እርሱ አጸናው። አሕዛብ በቅንነት ይፈርዳል። ሰማያት ደስ ይበላችሁ፣ ምድርም ሐሴት ታድርግ። ባሕርና ሞላዋ ይናወጥ፣ በረሃ በእርሷ ያሉ ሁሉ ሐሴት ያድርጉ። የዱር አበባዎች ሁሉ
በዚያ ጊዜ በእግዚአብሔር ፊት ደስ ይላቸዋል ይመጣልና በምድር ላይ ሊፈርድ ይመጣልና እርሱ ዓለም በጽድቅ አሕዛብን በቅንነት ይፈርዳል። መዝሙር 96 እግዚአብሔር ነገሰ፣ ምድር ሐሴት ታድርግ፣ ብዙ ደሴቶች ደስ ይበላቸው። ደመና በጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹን በዙሪያ ያቃጥላል። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱ ጽድቅን አወሩ፣ አሕዛብም ሁሉ ክብርን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸው የሚመኩ ይፍሩ። መላእክቱ ሁሉ ሰገዱለት። አቤቱ ስለ ፍርድ ጽዮንን ሰምታ ደስ አላት፣ የይሁዳ ሴት ልጆች ደስ አላቸው። አንተ እግዚአብሔር በምድር ላይ ሁሉ ልዑል ነህና በአምላክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔር የምትወዱ ክፋቱንም ጥሉ። እግዚአብሔር የቅዱሳንን ነፍሶች ይጠብቃል፣ ከኃጢአተኞች እጅ ያድናቸዋል። ብርሃንን ለጻድቃን ደስታን ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይበላቸው፣ ለቅድስናውን መታሰቢያ አመስግኑ። መዝሙር 97 ለእግዚአብሔር አዲስ ምስጋናን አመስግኑ፣ እግዚአብሔር ታምራትን አድርጓልና። ቀኙ የተቀደሰ ክንዱ ለእርሱ ማዳን አደረገ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብም ፊት ጽድቁን ገለጠ። ለያዕቆብ ምሕረትን ለእስራኤል ቤት እውነትን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩ። ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ፣ በዋሽንትና በመለከት ድምፅ በንጉሡ በእግዚአብሔር ፊት እልል በሉ። ባህርና ሞላዋ ዓለምን በእርሷ የሚኖሩ ይናወጡ። ወንዞችን በአንድነት በእጁ ያጨበጭቡ። ተራሮች ደስ ይበላቸው፣ በምድር ሊፈርድ ይመጣልና። ለዓለምም በጽድቅ ለአሕዛብም በቅንነት ይፈርዳል። መዝሙር 98 እግዚአብሔር ነገሰ፣ አሕዛብ ይደንግጡ። በኪሩቤል ላይ ተቀመጠ፣ ምድር ትናወጥ። እግዚአብሔር በጽዮን ታላቅ ነው፣ እርሱ በአሕዛብ ሁሉ ላይ ከፍ ከፍ አለ። ግሩም ቅዱስ ነውና ሁሉ ታላቅ ሲሆን ሁሉ ታላቅ ስምህን ያመስግኑ። የንጉሥ ክብር ፍርድ ይወዳል። አንተ ቅንነት አጸና፣ ለያዕቆብ ፍርድና ጽድቅን አንተ አደረግ። አምላካችን እግዚአብሔር ከፍ ከፍ አደረጉት፣ ቅዱስ ነውና። ወደ እግሩ መረገጫ ስገዱ። ሙሴና አሮን በካህናቱ ዘንድ ሳሙኤልም ስሙ በሚጠሩት ዘንድ ናቸው። እግዚአብሔር ጠሩት፣ እርሱ መለሰላቸው። በደመና በአምድ ተናገራቸው። ምስክሩንና የሰጣቸውን ትእዛዝ ጠብቁ። አቤቱ አምላካችን ሆይ አንተ ሰማያቸው አቤቱ አንተ
ምራቸው፣ ስራቸውን ሁሉ ግን ተበቀላቸው። አምላካችን እግዚአብሔር ከፍ ከፍ ያደረጉት በቅዱሱ ተራራ ስገዱ፣ አምላካችን እግዚአብሔር ቅዱስ ነውና። መዝሙር 99 ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛ አይደለንም። እኛስ ሕዝቡ የማስመሪያው በጎች ነን። ወደ ደጆቹ በመግዛት ወደ አደባባዮቹ በምስጋና ግቡ። አመስግኑት፣ ስሙ ባረኩ። እግዚአብሔር ቸር፣ ምሕረቱ ለዘላለም እውነቱም ለልጅ ልጅ ነውና። መዝሙር 100 አቤቱ ምሕረትና ፍርድ እቀኝልሃለሁ፣ እዘምርልሃለሁ። ንጹሕ መንገድን አስተውላለሁ። ወደ እኔ መቼ ትመጣለህ? አቤቱ መካከል በልቤ ቅንነት እሄዳለሁ። በዓይኔ ፊት ክፉ ነገር አላኖርም። ሕግ ተላላፊዎች ጠላሁ፣ ጠማማ ልብ አልተጠጋኝም። ክፉ ከኔ በራቀ ጊዜ አላወቅኩም። ባልንጀራውን በቀስት የሚያማን እርሱ አሳደድ፣ በዓይኑ ትዕቢተኛ የሆነውና ልብ የሚሰው ከኔ ጋር አይተባበርም። ከኔ ጋር ይኖር ዘንድ ዓይኖቼ በምድር ምእመናን ላይ ናቸው። በቀና መንገድ የሚሄዱ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቱ መካከል አይኖርም። አመፃ የሚናገር በዓይኔ ፊት አይቀናም። አመፃ የሚያደርጉ ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድር ኃጢአተኞች ሁሉ በማለዳ ይገድላቸዋለሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም ይልሻል። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን።